በስራና ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት ጽህፈት ቤት ከዚህ ቀደም የነበረውን የስራ ፈላጊዎችንና አሰሪዎችን ምቾት ያልጠበቀ አሰራር የሚቀይር አዲስ ዘዴ መበየዱን ማዘጋጀቱን ገልጿል። አሁን እንግዲህ ፕሮጀክት ጽህፈት ቤቱ የተመሰረተው እንደተባለው ከሆነ እንደ ሀገር ያለውን የሰራተኛ በተገቢ ሁኔታ መጠቀም እንዲቻል ነው ተብሏል። እንግዲህ ባለረባችን ሀገር ነሻየልኝ ደግሞ ከፕሮጀክቱ ጽህፈት ቤት አስተባባሪ ብርሃኑ አለቃ ጋር ቆይታ አድርጋ ነበር። እሱን ተከታተሉት። ዳግም እንገናኝ። ስሜ ብርሃኑ አለቃ ይባላል። በኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ ነኝ። በኢትዮጵያ ስራና ሰራተኛን የተመለከቱ በጣም ብዙ ችግሮች አሉ። እንደሚታወቀው ኢትዮጵያ እንደ ሀገር ያላትን ሰራተኛ ካለማወቅ፣ በገቢው ያለውን ሰራተኛ ደግሞ በተገቢው ሁኔታ መምራት ካለመቻል፣ ማስተዳደር ካለመቻል፣ የት አካባቢ ምን አይነት ሰራተኛ አለ፣ ምን አይነት ክህሎት ያለው፣ ምን አይነት የስልጠናና ትምህርት ዝግጅት ያለው የሚለውን ካለማወቅ የሚመነጭ ነው። ይሄንን ችግር ለመፍታት እንደ ሀገር ያለንን ሰራተኛ በተገቢው ሁኔታ ለማስተዳደር ለመምራት የውጭ ሀገር የስራ ስምሪት የሀገር ውስጥ የስራ ስምሪትን በአሰሪና ሰራተኛ መካከል ያሉ ችግሮችን ሁሉ ለመፍታት ስራና ሰራተኛን የተመለከቱ ችግሮችን ለመፍታት እና የተሻለ አገልግሎት በመስጠት ደግሞ ሰው የሚጠቀምበት ሀገር የሚጠቀምበት ኢኮኖሚው ላይ የተሻለ ኢምፓክት የምናይበት እንዲሆን ለማስቻል ታስቦ የተገባ ፕሮጀክት ነው ማለት ነው። ይሄ ፕሮጀክት እድሜያቸው ከ15 ዓመት እስከ 64 ዓመት የሆናቸው እኛ ሰራተኛ ብለን የምናስባቸው ኢትዮጵያ በተለያዩ ኮንቬንሽኖች በተለያዩ ህጎች የተቀበለቻቸው ሰራተኛ ብለን ዲፋይን የምናደርጋቸውን በሙሉ ያካትታል ማለት ነው። ይሄ ማለት ወደ 60 ሚሊዮን ኢትዮጵያዊ ማለት ነው። ስራ ፈላጊዎች ለሀገር ውስጥም ለውጭ ሀገርም የተለያዩ አገልግሎቶች አሉት። የሚሰጠው አገልግሎት መረጃ መስጠት ብቻ ሳይሆን በትክክል ዜጎች ስራ እድል ተጠቃሚ መሆን እንዲችሉ የሚያስችል በጣም ብዙ ስራዎች አሉት። ለምሳሌ የውጭ ሀገር የስራ ስምሪትን ብናይ ዜጎች ፍትሃዊ ሆኖ ደህንነታቸው ተጠብቀው መብታቸውና ደህንነታቸው ተከብሮ ከብልሹ አሰራር ውስጥ ሳይገቡ እጅግ በጣም ቀልጣፋ የሆነ የስራ ስምሪት ሊያገኙ ይገባል። ለሀገር ውስጥ የስራ ስምሪትም እጅግ በጣም ብዙ ሲስተም አለው ማለት ነው። ለምሳሌ በምንኖርበት አካባቢ፣ በተማርንበት፣ በሰለጠንበት፣ ባለን የስራ ልምድ ኢትዮጵያ ውስጥ ስራ ከመጣ የምንኖርበት አካባቢ ስራ እድል ከተገኘ በሞባይል አፕሊኬሽናችን ቴክስት እንዲደርሰን ማድረግ የሚያስችል ሌላ የራሱ ሀሳብ ያለው ሰው እኔ ተቀጥሬ መስራት አልፈልግም የሚል ሰው ደግሞ በሞባይል አፕሊኬሽኑ ሲስተሙ ላይ ገብቶ ሲስተሙ ኦልሬዲ ለተጠቃሚዎች ክፍት ያደረጋቸው ስርዓቶች አፕሊኬሽኖች አሉ። የሚሰጠው የሚሰራው ሊሰራ ያሰበው ስራ አዋጭ ነው አዋጭ አይደለም፣ ሲስተሙ ምክረ ሀሳብ ይሰጣል። ያመጣውን ሀሳብ ወደ ተግባር ወደ ድርጅት ቀይሮ መስራት ወደ ኢንተርፕራይዝ መቀየር ቢፈልግ በሞባይል አፕሊኬሽን ሁሉንም ነገር መጨረስ የሚችልበት የስልጠና የፋይናንስ ድጋፎች ከባንክ ጋር የማስተሳሰር ስራዎችም በዚሁ በሞባይል አፕሊኬሽን የትም ሳይሄድ የማንንም በር ሳያንኳኳ የማንንም ፊት ሳይለምን በዘመናዊ አገልግሎት መስራት የሚችልበት እና ሌሎችም አገልግሎቶች ደግሞ ለሀገር ውስጥ የሚሰጥበት ነው። እንግዲህ ከተደራሽነት አኳያ የውጭ ሀገር የስራ ስምሪት አጠቃላይ የስራ ገበያ መረጃ ስርዓቱ አካል ስለሆነ በሁሉም ክልል ተግባራዊ ተደርጓል። አንዳንድ የጸጥታ ችግር ያለባቸው አካባቢዎች በስተቀር በሁሉም የኢትዮጵያ ክፍል በሁሉም ከተማ መስተዳደርና ክልሎች ተግባራዊ አድርገናል። አሁን ከ400 ሺህ በላይ ሰዎች ተመዝግበዋል። ባለፉት እንግዲህ 5-6 ወራት ገደማ ከ130 ሺህ በላይ ዜጎች ደግሞ የውጭ ሀገር የስራ ስምሪት ተጠቃሚ ሆነዋል። በጣም ጥሩ ፕሮግረስ እያሳየ ነው ያለው። ድርጅቶች፣ ኢንተርፕራይዞች፣ የመንግስትና የግል ተቋማት ኤንጂኦዎች ሳይቀር መመዝገብ አለባቸው። የአሰሪና ሰራተኛ ስርዓትም ስላለው ዋናው ነገር ግን ይሄ ስርዓት ይዞት የመጣውን ቫሊዩ ይዞት የመጣውን ጥቅም ተረድተው እንደዚህ ያልኩሽ ድርጅቶች መመዝገብ እንዲችሉ ሰፊ የግንዛቤ ማስጨበጫ ስራዎች እየሰራን ያለ ነው።